يا أديس أبابا يونيفرسيتي ماقواقوميا أواج قطر عند متو هازتين هزبار هولت تشاسرا مست مسارت بيتوبيا يمجمري وراسكز يونيفرسيتي بامهون بمنستروش مكربيت مزرق ويتاوصال يونيفرسيتيو يا أكاداميكنا يا أستدادر ملونز أنت نوروت بحالا في نت لمسرات يتلايو يكرمزق جسراوشن سياكناون مكويتون بريزدانتو بروفيسر تاسول دهانا لمجنانيا بزوهن بسدت مغلج آه تناغروال بروفيسر تاسو بمغلج آتشون دتناك ገሩት የጸደቀው አዋጅና ደንብ ዩኒቨርሲቲው ዓለም አቀፋዊ ተወዳዳሪና የሀገሪቱ መሪ ዩኒቨርሲቲ በመሆን እንዲሰራ የሚያስችለው ነው። ይህ የጸደቀው አዋጅና ደንብ ዩኒቨርሲቲው ተልእኮውን የበለጠ ውጤታማ በሆነ መልኩ ለማስፈጸም የሚያስችለው አስተዳደራዊና አካዳሚያዊ ነጻነት የሚሰጠው ይሆናል። አዳዲስና ዘመናዊ አሰራሮችና ፈጠራዎች በማብራሃታት ጉልህ የእድገት አስተዋጽኦ ያበረክታል። ወደ ተግባራ ከ2016 ዓመተ ምህረት ጀምሮ ሁለት ዓመት ባልሞላ ጊዜ ውስጥ ሙሉ ሽግግር ይካሄዳል። የአዲስ አበባ ዩኒቨርሲቲ ከ2016 የትምህርት ዘመን ጀምሮ በትምህርት ሚኒስቴር የመቅረጫ ነጥብ ያገኙ የቅድመ ምረቃ ተማሪዎችን አወዳድሮ እንደሚቀበል ነው የዩኒቨርሲቲው ፕሬዝዳንት የገለጹት። ከ2016 ጀምሮ ግን ዩኒቨርሲቲው ማገሪቱ ወደ ከፍተኛ ትምህርት መግባት ያለባቸው የመቆረጫ ነጥቡን ያለፉ ተማሪዎች እነሱን አወዳድሮ ለዩኒቨርሲቲ ተልእኮዬ ያሳኩልኛል የሚለውን ተማሪዎች ተቀብሎ ያስተምራል። ዩኒቨርሲቲው የራስ ገዝነትን ሙሉ ለሙሉ ለመተግበር የሚያስችሉ ከአስተዳደር መመሪያዎች ዝግጅት ጀምሮ የተለያዩ ሰነዶችን ማዘጋጀቱንም የተጠቆመ ሲሆን ዩኒቨርሲቲው ለትርፍ ያልተቋቋመና ችግር ፈቺ ምርምሮችን ለማህበረሰብ በማቅረብ ብቃት ያላቸው ተማሪዎችን ደግሞ ለኢንዱስትሪው ለማሰማራት ይሰራል ተብሏል። ሙሉ ነጻነቱን ያገኘ ማለት አዲስ አበባ ዩኒቨርሲቲ የመንግስት ዩኒቨርሲቲ አይደለም የህዝብ ዩኒቨርሲቲ አይደለም ማለት አይደለም። አሁንም ቢሆን አዲስ አበባ ዩኒቨርሲቲ ሙሉ ነጻነቱን ያገኛል ግን የመንግስት ዩኒቨርሲቲ ነው የህዝብ ዩኒቨርሲቲ ነው። አዲስ አበባ ዩኒቨርሲቲ አትራፊ ድርጅት አይደለም። ትርፉ የአዲስ አበባ ዩኒቨርሲቲ ብቃት ያላቸው ተማሪዎችን አስመርቆ ወደ ህብረተሰቡ ማድረግ የህብረተሰብን ችግር የሚፈቱ የምርምር ውጤቶችን ሲያወጣ በዓለም አቀፍ ተወዳዳሪ ይሆናል። ከዚህ ባለፈም የጥናትና ምርምር ስራውን ለማሳለጥ የሚያግዙ የፋይናንስ የሰው ኃይል አስተዳደርና የግዢ መመሪያዎችም እንዲሻሻሉ መደረጉን አስታውቀዋል። ዓለም አቀፍ ደረጃውን የጠበቀ የፋይናንስ መመሪያ ይኖራል፣ የአስተዳደር መመሪያ ይኖራል፣ የሰው ኃይል የግዢ መመሪያዎች ይኖራሉ። ምንም እንኳን ዩኒቨርሲቲው ሙሉ በሙሉ በነጻነት እንዲሰራ በራስ ገዝነት ይቋቋም እንጂ ያሉትን ሰራተኞች አቅፎ የሚሄድና ምንም አይነት የአስተማሪም ሆነ የአስተዳደር ሰራተኛ ቀነሳ እንደማይኖር ተመላክቷል። እኛ አሁን ያለው ሰራተኛ የአስተዳደር ሰራተኛም ያለው ማስተማሪም ስራውን በትክክል በመስራት ሙሉ 8 ሰዓቱን በመስራት አሁን ያለውን ስራ ይሸፍነዋል፣ ብዙ ተማሪዎችን ማስተማር ይችላል ብለን ነው የምንነሳው። ስለዚህ የሚኖር የሰራተኛ ቅነሳ አይኖርም፣ የሚኖር የአስተማሪ ቅነሳ አይኖርም። የአስተማሪ ቅነሳና የሰራተኛ ቅነሳ የሚኖረው እኛ ማስተማር ካቃተን ብቻ ነው። ጥራት ያለው ትምህርት መስጠት ካቃተና ተማሪ የማይመርጠን ከሆነ ወደፊት ተማሪን በምርጫው ስለሚገባ የማይመርጠን ከሆነ የዛን ጊዜ እኛም በቦታው ላይ ላንኖር እንችላለን። አሁን ባለበት ሁኔታና ባደረግነው ዝግጅት አንድም ሰራተኛ የሚባረር አይኖርም። የአዲስ አበባ ዩኒቨርሲቲ ራስ ገዝ መሆን መቻሉ በአጠቃላይ የመማር ማስተማር ስራውን በዓለም አቀፍ ደረጃ ተወዳዳሪ የማድረግና የተመረቁ ተማሪዎችን የስራ ቅጥር ከ83 በመቶ ወደ 90 በመቶ የማሳደግ ጥቅሞች እንዳሉትም ተመላክቷል።